በደቡብ ወሎ ዞን ከ34,000 በላይ ተማሪዎች የ8ኛ ክፍል ክልል አቀፍ ፈተና እየወሰዱ መሆኑን የዞኑ ዋና አስተዳዳሪ አሊ መኮንን ተናገሩ። በዞኑ 620 ትምህርት ቤቶች ፈተናውን እያስፈተኑ መሆኑን የዞኑ ትምህርት መምሪያ አስታውቋል። በደቡብ ወሎ ዞን ኩታበር ወረዳ በመገኘት የፈተናውን ሂደት ምልከታ ያደረጉት የዞኑ ዋና አስተዳዳሪ አሊ መኮንን እንደ ዞን ፈተናው ያለምንም ችግር እንዲጠናቀቅ በርካታ ስራዎች መከናወናቸውን ገልጸዋል። ይህ ፈተና በሰላማዊ መንገድ እና ያለምንም እንከን እንዲጠናቀቅ በዞን ደረጃ ኮማንድ ፖስት አዋቅረን የመረጃ ክፍል አደራጅተን ትምህርት ተቋም ላይ ፓርቲም ላይ እንደዚሁም የጸጥታ ተቋሞችም ላይ አደራጅተን ስራ እየሰራን ያለ ነው። ስለዚህ በተሳካ ሁኔታ ፈተናውን ለማጠናቀቅ የሚያስችል ስራ እየሰራን ነው። በዚህ ረገድ የጸጥታ መዋቅራችን፣ መላው ሰላም ወዳዱ ህዝባችን፣ የደቡብ ወሎ ህዝብ እንደዚሁም ደግሞ በየደረጃ ያለው አመራር እና የትምህርት ባለሙያው ከፍተኛ ርብርብ እያደረገ ያለበት ሁኔታ ነው ያለው። ሶ የፈተና ስርዓታችን ስኬታማ ይሆናል። 300 ትምህርት ቤቶች ተማሪዎቻቸውን ከቦታ ቦታ በማንቀሳቀስ በማስፈተን ላይ ናቸው ያሉት ዋና አስተዳዳሪው የትራንስፖርትና መሰል ጉዳዮችን የማመቻቸት ስራ በስኬት መከናወኑንም አንስተዋል። ተማሪ ወደ ማዕከል ለማጓጓዝ በጣም ብዙ ስራዎች ተሰርተዋል። አንዱ የትራንስፖርት አክሰስ ለተማሪዎች ማቅረብ ነበር። ከዚህ አኳያ በጣም ጥሩ ስራ ተሰርቷል። ሁለተኛ ደግሞ ተማሪዎቹ መጥተው የሚሰነብቱበት ቦታ ዝግጅት ነበረ። ይህም በአግባቡ እንዲዘጋጅ የተደረገበት ሁኔታ ነው ያለው። በሌላ በኩል የምግብ አቅርቦትና አገልግሎት የሚኖርበትን ሁኔታ ለመፍጠር የሚያስችል በየማዕከሉ በርከት ያሉ የምግብ ቤቶች በአዲስ እንዲከፈቱና ለተማሪዎቹ አገልግሎት እንዲሰጡ፣ በአጠቃላይ ተወስዶ ሲታይ የቅድመ ዝግጅት ስራችን እጅግ በጣም ስኬታማ ስለነበር ምናልባትም የጠላትን ተማሪ አለማስፈተን ፍላጎት ሊከላከል የሚችል ሊመክት የሚችል ዝግጅት አድርገን ስለነበረ አሁን በ620 ትምህርት ቤቶቻችን ፈተናውን እየሰጠን ያለንበት ሁኔታ ነው ያለው። የደቡብ ወሎ ዞን ትምህርት መምሪያ ኃላፊ አለምነው አበራ በዞኑ ከ34,000 በላይ የ8ኛ ክፍል ተማሪዎች ፈተናቸውን እየወሰዱ መሆናቸውን ነው የተናገሩት። 620 ትምህርት ቤቶች አሉ የሚያስፈትኑ። በዚህ መሰረት 320ው እዛው ትምህርት ቤቶቻቸው ላይ ተማሪ ሳይንቀሳቀሱ የተፈተኑበት ሁኔታ ነው ያለው። 300 ትምህርት ቤት ግን ከቦታ ቦታ በማንቀሳቀስ ነው እያስፈተን ያለ ነው። ወደ 112 ማዕከላትን ፈጥረናል፣ ይሄ ስናደርግ ማለት ነው። እንግዲህ እዚህ ላይ ተማሪዎች ሲንቀሳቀሱ የትራንስፖርት እጥረት አለ፣ የጸጥታ ሁኔታ አለ፣ የምግብ አለ፣ የመኝታ አለ፣ የጤና አገልግሎት ብዙ ነገሮች ይነሳሉ። ለዚህ እንደው ግልጽ እንደወላሽ ወደ 67 የህዝብ መኪኖችን ተጠቅመናል። ከ34,000 በላይ ተማሪ በዛሬው ዕለት ፈተናውን በአግባቡ በሰላም እየወሰደ ያለበት ሁኔታ ነው ያለው። በአንዳንድ አካባቢዎች ተማሪዎች ፈተናውን ያለምንም ችግር እንዲወስዱ ማህበረሰቡና ተቋማት ልዩ ድጋፍ በማድረግ ሚናቸውን እየተወጡ መሆናቸውንም አቶ አለምነው አክለው ተናግረዋል። እንደ አልቡኮ ወረዳ ያመጣላችሁ 3 ቀበሌዎች 140 ሺህ ብር አወጥተዋል። 140 ሺህ ብር አወጥተው ደግሰዋል። ተማሪዎቹ ያለምንም ጭንቀት ይሄንን የተዘጋጀ ምግብ ልክ ሰርግ በሚባል ደረጃ ተሰርጎ እየበሉ ያሉበት ሁኔታ ነው ያለው። ኢቭን ዩኒየኖች እነዚህ ህብረት ስራ ማህበራት እስከ 1 ኩንታል ጤፍ እያዋጡ እየሰጡብን ሳለ እያንዳንዱ ቀበሌ እስከ 5000 ብር አዋጥቶ እየተመገበ ያለበት ሁኔታ እና ተማሪ ያለው ይህን ሰርተናል። መረጃው የደቡብ ወሎ ዞን የመንግስት ኮሚኒኬሽን መምሪያ ነው።